የሽብር ቡድኑ የሚቋመጥባት የሰሜን አፋሯ አብአላ ግፍ የማይሰለቸው ቡድን የጸዋጫሪነቱ ማስቀጠያ ሆናለች። በክፋት ተላላኪዎቹ በኩል ህዝባዊ ጉዳት በማድረስ ከተማዋን የመቆጣጠር ውጥን ይዞ ተነስቷል። በሰሜን አፋር ትልቋ ከተማ ናት፣ ማዕከልም ናት፣ የዞን ማዕከል ናት። እንዳየሁ ደግሞ ለመቀሌ ቅርብ የሆነች ከተማ ናት። የተለያዩ ረዛዝም መንገዶች ኢቭን አገር አቋራጭ መስመርም አቋርጧት ወደ መቀሌ የሚያስገባ መንገድ የሚያቋርጣት ከተማ ናት። ስለዚህ ያው ለዚህም ነው ይሄን ከተማ ደግሞ ለመያዝ እና ይሄን ከተማ በቁጥጥራቸው ስር አድርጎ ህዝብን ጨፍጭፎ ከተማውን አውድሞ ይሄን ለመያዝ ነበር ሐሳባቸው ማለት ነው። ከንቲባው እንደሚሉት በዘረፋና ውድመት የሽብር ቡድኑ አብአላ ላይ ጦርነት ከከፈተ በርካታ ዓመታት ተቆጥረዋል። ከተማዋን በኢንቨስትመንት ስም የብዝበዛ ማዕከሉ አድርጎ መቆየቱ በኢትዮጵያውያን ትብብር ሲፈርስበት ወደ አካላዊ ጦርነት መግባትን ምርጫው አድርጓል። በሰላም መዝረፍ ስላልቻልን አሁን ደግሞ ጨፍጭፈን የአፈር ህዝብን ጨፍጭፈን እንያዝና እንዝረፍ በሚል ነው ፕሮግራም ያደረጉት ማለት ነው። ስለዚህ የሞከሩት አብአላ ላይ ጭፍጨፋና ዘረፋ የሞከሩት ዛሬ አይደለም ማለት ነው፣ በጣም ቆይቷል። ስለዚህ ያን ያልተሳካላቸው የኢትዮጵያ ህዝብ ተባብሯል፣ የአፈር ህዝብ መመላ የአፈር ህዝብ ተባብሯል፣ የአብአላ ህዝብ የአንበሳው ድርሻ ወስዶ ተባብሯቸዋል። አልተሳካላቸውም፣ አሁን ደግሞ አልተሳካላቸውም። ቡድኑ ወረራ ለመፈጸም ባደረገው ሙከራ ከአፋር ህዝብ ጋር አብሮ የኖረ ተላላኪና ባንዳ የጸጥታ ኃይሉን ከጀርባ በመውጋት ለሽብር ቡድኑ ድጋፍ ቢያደርግም እቅዳቸው ሳይሳካ መቅረቱንም ተናግረዋል። ወደ ከተማዋ መግባት ባለመቻላቸው ከተራራ አናት ላይ በከባድ መሳሪያ ከፍተኛ ጉዳት ማድረሳቸውን አስረድተዋል። ቡድኑ ህልውናህን አስጠብቅልሃለሁ ብሎ የሚያሞኘው የትግራይ ህዝብም የዚሁ ሰለባ እንደሆነ ተናግረዋል። መግባት ሲያቅታቸው በከባድ መሳሪያ ከተማውን እየደበደቡ ነው ያሉት። በዚህ በተደበደበው መሳሪያ እየተተኮሰ ባለው መሳሪያ በጣም ብዙ ህዝብ አልቋል፣ በጣም ብዙ ህዝብ አልቋል። እዚህ እንደምታውቀው ትግርኛ ተናጋሪም ይኖራል፣ የሚኖሩ ትግርኛ ተናጋሪዎች አሉ። ትግርኛ ተናጋሪዎችም ሳይቀር ነው የጨፈጨፈው፣ እነሱም ሳይቀር ጨፍጭፏል፣ በከባድ መሳሪያ ስለሚመታ ማለት ነው። የመንግስት ተቋማት ቤተክርስቲያንም ሳይቀር እንዳለ ቤተክርስቲያንም ሳይቀር መስጂድ ሳይቀር መስጂድ አይታችኋል፣ እንዴት እንዳደረጉት አወደሙት፣ መስጊዱን ቤተክርስቲያንም አወደሙት። እንዳለ እዚህ ከተማ ላይ የነበረው ትግርኛ ተናጋሪም የአፈር ህዝብ ንጹህ የአፈር ህዝብም ጨርሷል። በቃ እነሱ አላማቸው ከጸጥታ ኃይል ጋር መዋጋት አይደለም፣ ድሮም ህዝብ መጨፍጨፍ ነው። ህዝብ ጨፍጭፎ ወረራ እዚህ ጋር ያለውን ሀብት በሙሉ ይዤ እሄዳለሁ እወራለሁ የሚል ኃይል ስለሆነ አስቦ የመጡት ይሄን ነበረ። አልተሳካላቸውም፣ ወደ ሀገራቸው ተመልሷል። በጸጥታ ኃይሎች ትብብር የሽብር ቡድኑ ከቋመጠለት አካባቢ ቢባረርም በግፍ ተግባራቱ ምክንያት የደረሰው ሰብአዊና ቁሳዊ ጉዳት ከፍተኛ መሆኑን ተነግሯል። በከፍተኛ ችግር ላይ የሚገኘውን ህዝብ ለማገዝ የተለመደ ኢትዮጵያዊ መተሳሰባችን በተግባር እንዲታይም ጥሪ ቀርቧል። የከተማ ህዝብ ነው በጣም የተፈናቀለው። የምታየው ተራራ ላይ እና ከተራራ ጀርባ ያሉ ቦታዎች እንዳለ ህዝብ ነው፣ በጣም እየተጎዳ ነው። ህጻናት አሉ። ይሄ አካባቢ ደግሞ ለየት ባለ ሁኔታ ብርድ ያለበት አካባቢ ነው፣ ወቅቱም ተጨምሮበት ማለት ነው። በጣም በብርድ በረሃብ በውሃ ጥም እየሞተ ነው ያለው ህዝብ ማለት ነው። እንዳለ ህዝቡን እነሱ ያስቡት ይሄ ስለሆነ ህዝቡን ማስቸገር ስለሆነ አላማቸው፣ ህዝብ በጣም እየተቸገረ ነው። በጣም ብዛት ያለው ህዝብ ተፈናቅሎ በየቦታ በረሃብም በብርድም በተለያዩ በሽታ በተለያዩ ነገር እየተሰቃዩ ነው ማለት ነው። እናቶች አሉ፣ የሚወልዱ እናቶች አሉ። እዚህ በጣም ብዙ እናቶች ወልደዋል። አሁን መንገድ ላይ ማለት ነው፣ መንገድ ላይ ሆስፒታል በቅርብ ርቀት የማይገኝበት አካባቢ ነው ይሄ የነበረው። አንድ ሆስፒታል አወደሙት በከባድ መሳሪያ ማለት ነው፣ ከሩቅ በሚተኩሱት መሳሪያ ማለት ነው። ስለዚህ በጣም እየተቸገረ ያለ ህዝብ ስላለ የኢትዮጵያ ህዝብ የተለመደውን ትብብር ነው የምንለው። የተለመደው ይሄ የጠነከረው ኢትዮጵያዊነት በደንብ እንዲጠነክር ያየነውን ፍቅርና አንድነት ኢትዮጵያዊነት እንዲጠነክር እዚህ ያለው ህዝብ